ምዕራፍ 1 ቁጥር 6 አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረን፣ በዚህ ተራራ የተቀመጣችሁበት በቃ አለ። እስቲ አሜን በሉ። ዛሬ የሚበቃ ነገር አለ። ምዕራፍ 2 ደግሞ እንደዚህ ይላል ቁጥር 1 እስከ 3 እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄድን፣ የሴይርንም ተራራ ብዙ ቀን ዞርን። እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህንን ተራራ መዞር ይበቃችኋል፣ ተመልሳችሁ ወደ ሰሜን ሂዱ አለ እግዚአብሔር። ሃሌሉያ። እንጸልያለን። አባትና አምላክ እግዚአብሔር ሆይ እናመሰግንሃለን፣ በመካከላችን ስላለህ፣ ድንቅ አምላክ ስለሆንክ፣ ኃያል አምላክ ስለሆንክ፣ ከምናስበውና ከምንጠብቀው በላይ አብልጠህ የምታደርግና የምትሰራ የምትናገር የተናገርከውንም የምትፈጽም አምላክ ስለሆንክ እናመሰግንሃለን። ማክራዴለ ቫባቶ ሸካዲያ ቫባዲያስ ኤራጋዳና ማንታ ካፓ። ይሄ መለኮታዊ ቀጠሮህ ስለሆነ እናመሰግንሃለን። ይሄ መለኮታዊ ሐሳብህን የምትፈጽምበት ቀን ስለሆነ እናመሰግንሃለን። ይሄ መለኮታዊ ብቻ ሳይሆን ታሪካዊም ቀን ስለሆነ እናመሰግንሃለን። ሃሌሉያ። የመንከራተት ዘመን ስለሚበቃ እናመሰግንሃለን። አዲስን ጅማሬ ስለምንጀምር እናመሰግንሃለን። አንተ ከኛ ጋር ስለምትወጣ እናመሰግንሃለን። ሃሌሉያ። እግዚአብሔር ሆይ በዚች ቀን ቃልህ ሳይናገረን ልባችን ሳይገባ ማናችንም እንዳንወጣ ለመንኮ ያንተ ቃል በውስጣችን ይስራ፣ ያሰበውን ይፈጽም፣ በከንቱ በባዶ አይመለስ። በተወደደው ልጅ በኢየሱስ ክርስቶስ ስም የሰጠኸኝና የሞላኸኝን መናገር እንድችል እኔንም እርዳኝ። ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም እጸልያለሁኝ። አሜን። አጠገባችሁ ያለውን ሰው ተራራውን መዞር አበቃ ብላችሁት ትነግሩታላችሁ። ሃሌሉያ። የእስራኤል ሕዝብ ታላቅ ትውልድ ነው፣ የእግዚአብሔር ሐሳብ እና ዓላማ የነበረበት። በነገራችን ላይ ይህንን ቃል ዛሬ ለጸሎት ጊዜያችን ያዘጋጀሁት ቃል አልነበረም፣ ግን ትናንትና ጠዋት ለጸሎት 5 ሰዓት አካባቢ ስነሳ ጀምሮ ይሄ ቃል መጥቶ ልቤን ሞላው። ትናንትና ከመሪዎችም ጋር በትንሹ ትንሽ ለቀምሻ ያህል ጸልየንበታል። ዛሬ ግን በደንብ የምንጸልይበት የእግዚአብሔር ሐሳብ ለቤተ ክርስቲያናችን አለ። የእግዚአብሔር ስም የተባረከ ይሁን እና ይሄ የእስራኤል ሕዝብ ታላቅ ትውልድ ለመሆን የተነገረለት ከ400 ዓመት በላይ የፈጀ ታላቅ ተስፋ ያለው የሚጠበቅ ተስፋ ያለው ተስፋው ሊሞላለት በደረሰ ጊዜ እግዚአብሔር ከባርነት ሊያወጣቸው ከመጣ በኋላ ግን በእነርሱ ያንን ተስፋ ይዞ መሄድ ባለመቻል የታሰበላቸው ምድር ውስጥ ሳይገቡ በ40 ቀን የሚፈጀው መንገድ ለ40 ዓመት ሆኖባቸው ሲንከራተቱ መጨረሻ ላይ ግን እግዚአብሔር እነዚህን ሰዎች በዚህ ተራራ መዞር አበቃ ብሎ ወዳሰበላቸው ምድር ወዳሰበላቸው ሐሳብ ሊያስገባቸው የተነሳበት ሙሴም የተናገራቸውን ነገሮች ሁሉ እየደገመ ያሳሰበበት ስፍራ ነው። የእግዚአብሔር ስም ብሩክ ይሁን እና ታላቅ ርስት የተሰጠው ርስቱን ያላየ 40 ዓመት ሙሉ ርስት አላችሁ ተብለው ከግብፅ ምድር ወጥተው በምድረ በዳ ውስጥ ርስት አለኝ እያሉ ርስቱን በተስፋ እንጂ ርስቱን ያላዩ ህዝቦች ነበሩ። አላዩትም። ርስታቸው ጋር ልክ ይደርሱና ተራራ አለ፣ የሴይር ተራራ የሚባል በኋላ መተን እናየዋለን። ልክ ተራራው ጋር ይደርሱና እንደገና በተራራው ይዞራሉ። ለ40 ዓመታት በዚህ አይነት መንገድ ሲዞሩ ከቃዴስ ይጀምሩና ቃዴስ ጋር ይጨርሳሉ። እዛ ሴይር ተራራ ጋር ይመጣሉ። ተራራው የሚገቡበት አካባቢ ነው ያለው።
ግን ተራራው የሚገቡበትን አካባቢ የሚወርሱትን ምድር አላሳያቸውም ነበር። የተደጋገመ ነገር የሚሰለች ነገር ነበር እስራኤላውያን የሚያደርጉት። አንድ ተማሪ አምና ያቃተውን ጥያቄ ዘንድሮ ሲፈተን ካልቻለ ዝም ብሎ እየዞረ ነው ማለት። አምናም ተፈትኖ ያንኑ፣ ከዛውይቱም ተፈትኖ ያንኑ፣ አሁንም ተፈትኖ ያንኑ። የነዚህ ሰዎች ህይወት ልክ እንደዛ ነበር። አንዳንዴ በእኛም ህይወት ውስጥ የሚያልፉ ነገሮች سنመለከታቸው ከዚህ የተለዩ አይደሉም። የመንፈሳዊ ህይወታችን ከጌታ ጋር ያለን ነገራችንን سنናስበው በቃ ከቤት ስራ እሁድ ለቸርች ከቤት ስራ እሁድ ለቸርች ከቤት ስራ እሁድ ለቸርች ተመሳሳይ ብዙዎች ለምንድነው ቤተ ክርስቲያን የማይመጡት? ለምንድነው ለጸሎት የማይመጡት? ለምንድነው ህብረት የማያደርጉት? ለምንድነው የእግዚአብሔር ነገር በውስጣቸው የማይቃጠልባቸው ብላችሁ ብትጠይቁ ተራራ ስለሚዞሩ ብቻ ነው። ከአመት አመት ከቀን ቀን ከወር ወር ከሳምንት ሳምንት ተመሳሳይ ነገር። ይሄ ግን ይቆማል። እግዚአብሔር ያየልን በየሳምንቱ ተመሳሳይ ላይፍ አይደለም። ኢየሱስ በዮሐንስ ወንጌል ምዕራፍ 10 ላይ ያለው እኔ የመጣሁት አለ ህይወት እንዲሆንላችሁ ምን እንዲል ነው እንዲበዛ እንደውም በሌላ ትርጉም እንዲትረፈረፍላችሁ ነው። ከሞልቶ የተረፈ እንዲሆንልን ነው የመጣው ለተረፈ ህይወት። ሃሌሉያ። ይሄ መሰልቸት በህይወታችን ከእንግዲህ በኋላ አይሆንም። ከቃደስ ወደ ቃደስ መመላለስ አይሆንም። የምናመልከው አምላክ የሚሰለች አምላክ አይደለም። እነዚህ ሰዎች ተስፋ ይዘው ተስፋ ተሸክመው ሊሻገሩ ተጠርተው ያልተሻገሩ። እኛ ተስፋ አለን የምንሻገርነን የሆነ ቦታ እስታክልና አድርግ አልተጠራንም። ህይወታችን የሆነ ቦታ ላይ ሊቆም እግዚአብሔር አልጠራንም። የሆነ ጊዜ ጥሩ ነበር ህይወቴ ምንለው ታሪክ የምናወራው ግን ዛሬ ህይወቴ የሆነ ቦታ ላይ ቆሟል በቃ እስታግናንት ሆኗል የምትሉ ሰዎች ዛሬ ነገራችሁ ይለወጣል። እግዚአብሔር ለዛ አይነት ህይወት አልጠራንም። ለተትረፈረፈ ህይወት ነው የጠራን። ለሚያምር ህይወት ነው የጠራን። ለሞቀ ህይወት ነው የጠራን። ለተቃጠለ ህይወት ነው የጠራን። እነዚህን ሰዎች ከዚህ ካሉበት የተበላሸ ድግምግሞሽ ተስፋ አስቆራጭ በቃ ሞት ጠባቂ ህይወት ውስጥ እግዚአብሔር ቃል መናገር ነበረበት። በቃ የሚል ቃል እንዴ ሙሴን ያለው እንዲበላቸው እግዚአብሔር በኮሬብም ተናገረው በሴይርም ተራራ ተናገረው አንድ አይነት ነው ተናገረው። እግዚአብሔር እንዲበላሉ ቃል ተናገርባቸው አለ። በቃ የሚል ቃል ተናገራል። በቃ አለ እግዚአብሔር። ሃሌሉያ። በራሳችሁ ህይወት ላይ እስቲ በቃ በሉ። በቃ ድገሙታውንም እነዚህ ሰዎች መንገዱን ያውቁታል። 40 አመት ከመመላለሳቸው የተነሳ የሚሄዱበትን መንገድ ያውቁታል። ቤቱ ጋር እንደሚሄዱ ዙሪያ ተራራውን እንደሚዞሩት ያውቁታል። አንዳንዱ አትክልት እንደውም ያዩት ዛፍ የሆነ ምናምን ሁሉ ይሄደ። እነሱ ግን ያው ናቸው። አካባቢው ይለወጣል። እነርሱ ምን አላሉም? አልተለወጡም። እያረጁ ብቻ ይሄዳሉ። እያረጁ የእግዚአብሔር አቅርቦት ለነርሱ አልተለወጠም። መና ይሰጣቸዋል አንድ አይነት ሁሉ ጊዜ ይወታቸው። መና የ40 ቀን ምግብ ነበር። በነገራችን ላይ እነሱ ነው 40 አመት ያደረጉት እንጂ ለ40 ቀን ነበር። ለተወሰነ ቀን ነበር መና አፕታይዘር ነው። በኋላዛ ከናን ውስጥ ገብተው ለሚበሉት ምግብ እንደ ማር አይነት ነው ይላሉ። ማር ዛ ነው ሰጣቸዋል ያላቸው። በመድረ በዳ ለሚበሉት ገብተው ለሚበሉት ማር ቅምሻ ነበር እየሰጣቸዋል። ግን የነርሱ እግዚአብሔርን አለማመንና እግዚአብሔርን አለመከተል ነው ለዚህ ዳረጋቸው። የ40 ቀን ምግብ 40 አመት ተመሳሳይ አንድ አይነት
እና እነዚህ ሰዎች የሚደንቃቸው ነገር የእግዚአብሔር ተአምርን በየቀኑ ያያሉ፣ ጥበቃውን በየቀኑ ያያሉ። ጧት እኮ ተአምር ነው፣ ከሰማይ ምግብ ሲወርድላቸው ውሃው ራሱ የሚከተላቸው ትልቅ አለት ነበር። ሁሉ ከዛ አለት ምን ብለዋል ይላል ጠጥተዋል ይላል። የእግዚአብሔር አቅርቦት በድንቅና በተአምር ነበር። መጽሐፍ ቅዱስ ምን ይላል? የለበሱት ልብስ እንኳን ምን አይልም ነበር፣ አረጀም። ይኸውላችሁ ሲወጣ የአንድ ዓመት ልጅ የነበረ አሁን ሲቃረቡ እዚህ ሴር ተራራ ጋር ሲደርሱ የአርባ ዓመት ሰው ነው የሚሆን። ያ የአርባ ዓመት ሰው የአንድ ዓመት ልጅ እያለ የነበረው ጥብቆ አብሮት እያደገ እያደገ መጽሐፍ እኮ እንደሱ ነው የሚለው። አሜን ነው ወይ? የእግዚአብሔርን አቅርቦት እኮ ላያቸው ላይ እያዩት በሚለብሱት፣ በሚጠጡት፣ በሚበሉት የእግዚአብሔር ክብር አብሯቸው እያል ግን እግዚአብሔርን ማመን አልቻሉ፣ ማመን አልቻሉ። አለማመናቸው እኮ ነው ያንን ተስፋ በተባለላቸው ቀን እንዳይወርሱ ያደረጋቸው። ስለዚህ ድግግሞሽ ውስጥ የሚከተን አለማመናችን ነው። አለማመና የሆነ ተአምር በሕይወቴ ብታደርግ ጌታ አምናለሁ እንላለን። ኖ ተአምር ብታይ አታምንም። እስራኤላውያን ማመን ለእነርሱ በቀለለ ነበረ። ማመን አምላክን ከማወቅ ጋር ነው የሚያያዘው፣ ትልቅነቱን ከማወቅ ጋር ነው የሚያያዘው። እነዚህ ሰዎች የተደጋገመ የተጣበበ ህይወት የሚኖሩት ይሄ ተራራ የመዞር ህይወት ተብሎ ይጠራል። እግዚአብሔር ከዚህ ያውጣል። መጽሐፍ የሚለው ምንድን ነው? የእግዚአብሔር ምሕረቱ ማለዳ ሁል ጊዜ ምንድን ነው ይላል? አዲስ ነው። እግዚአብሔር ሁል ጊዜ አዲስ ነው። እግዚአብሔር ሁል ጊዜ አይጠገብም። እግዚአብሔር ሁል ጊዜ አዲስ ነው። ምሕረቱ ለእኛ የሚያደርገው ነገር አዲስ ነው። የተለማመደ የተደጋገመ ነገር ሁሌ አንድ አይነት አሰልቺ ነገር አይደለም። የእግዚአብሔር ነገር ለእኛ ለመጸለይ የሚከብደን ተመሳሳይ ነገር ስለለመድን ነው። ህብረት ማድረግ የሚከብደን ተመሳሳይ ነገር ስለለመድን ነው። ለጸሎት መምጣት፣ ቤተ ክርስቲያን መምጣት ለብዙዎች ከባድ የሚሆንባቸው ተመሳሳይ ነገር ስለለመድን ነው። እግዚአብሔር ግን አዲስ ነው እያልን ኤክስፔክት እያደረግን ብንመጣ ወገኖቼ ደስ ይለናል፣ አይሰለቸንም። ባለፈው ሳምንት ስላችሁ ነበር ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለ? ደስ ምክንያቱም የሚጠብቀው ነገር ስላለ ደስ አለኝ ይላል። የሚጠብቀው ነገር ስላለ፣ አዲስ ምሕረት ስላለ። ግን አሁን ወደ ቁም ነገር ልምጣ። ይሄ የምንዞረው ተራራ እንዲያበቃ በህይወታችን መሞት ያለበት ነገርና እንደገና መነሳት ያለበት ነገር አለ። ዲአክቲቬት የምናረገው በዘመናችን ቋንቋ እንደገና አክቲቬት የምናረገው ነገር በህይወታችን አለ። የምንገለው ነገር አለ፣ ህይወት ሰጥተን የምናስነሳው ነገር ደግሞ አለ። አሜን ነው ወይ? በዚህ በምድረ በዳ ውስጥ እግዚአብሔርን ማመን ያቃታቸው ሰዎች ሁሉ ቀስ እያሉ እየተንጠባጠቡ ሁለት ሰው እና ሙሴ እስከ ቀሩ ድረስ እያንዳንዱ ምን እያለ መጣ? እየሞተ እያለቀ እየወደቀ እየወደቀ እያረጀ እየሞተ። እነሱ ካልሞቱ እግዚአብሔር ያንን ህዝብ ወደዛ ተስፋ ውስጥ ምን አያደርገውም፣ አያስገባውም። በእኔና በእናንተም ህይወት እንደዚህ ነው። እግዚአብሔርን እንዳናምን የሚያደርጉ ነገሮች በሙሉ መሞት አለባቸው፣ መሞት አለባቸው። እግዚአብሔርን እንዳንደገፍ፣ ልባችንን እግዚአብሔር ላይ እንዳንጥል፣ እምነታችን በእግዚአብሔር ላይ እንዳይሆን የሚያደርግ ነገር ሁሉ ከህይወታችን መሞት አለበት። ኃጢአት መሞት አለበት። የስጋ ስራ መሞት አለበት። የራሳችን ድካሞች መሞት አለባቸው። አሜን ነው ወይ? በአንጻሩ ደግሞ እግዚአብሔርን የሚያምን ነገር በውስጣችን አክቲቭ መሆን አለበት። እነዛ የተወለዱትን ሰዎች በሙሉ ተመልከቱ። በምድረ በዳ የተወለዱት ኢያሱንና ካሌብን ጨምሮ በምድረ በዳ የተወለዱት በሙሉ እግዚአብሔርን በማመናቸው ምን ያለላቸው ነው? የተመሰከረላቸው ናቸው። እምነት
እግዚአብሔርን አለማመን እግዚአብሔርን በማመን ምን ማድረግ አለበት? መተካት አለበት። በጣም ይገርማችሁ ምራፍ 1 ላይ ስናነብ ቁጥር 5 ላይ ምን ይላል? ከኮሬብ እግዚአብሔር ለነርሱ ህግ ከሰጠበት ከተናገረበት እግዚአብሔር ክብሩን ከገለጠበት ቦታ እዚህ የሚገቡበት ሴይር የተባለው ተራራ ድረስ የ11 ቀን መንገድ ነው ይላል። እሺ 11 በሉ። እነሱ ግን 40 አመትና 11 ወር ፈጀባቸው። 41 አመት ማለት እኛ በተለምዶ 40 አመት አርጌባቸዋለሁ ስላለ 40 አመቱን ነው የምንቆጥረው እንጂ 41 አመት ነው የቆዩት። 11 ወር አለ። 11 ወር እዚ እንደገና መተው እዚ ተራራ ስር ቁጭ ያሉበት ይሄ የሚገባ ትውልድ ውስጡ ፖቴንሻል ያለው ገብቶ የመውረስ ኃይል ያለው ይሄ ውጣ የሚለው ግባ የሚለው የእግዚአብሔር ድምጽ ተነስ የሚለው የእግዚአብሔር ቃል በላያቸው ላይ ባይነገርባቸው ሌላ 40 አመትም ሊጨምሩ ይችላሉ እነዚህ ሰዎች በዛ። ስለዚህ በህይወታችን መሞት ያለባቸው ነገሮች ሁሉ መሞት አለባቸው። እምነት የሌለው ነገር መሞት አለበት። ጠባብ የባርነት አመለካከት የባርነት አመለካከት ተይዞ እግዚአብሔር ወዳየልን ስፍራ መግባት አይቻልም። በባርነት ውስጥ የነበሩ ያ የባርነት አመለካከት ያላቸው ሰዎች ነፃ አውጥቷቸው እግዚአብሔር ነገር ግን አይምሯቸው ያልተለወጠ በባርነት ሜንታሊቲ ይመላለሱ የነበሩት በሙሉ በምድረ በዳ ሁሉም ምን አደረጉ? አለቁ። ምን ማለት ነው የባርነት አመለካከት? የባርነት አመለካከት ማለት ምን ማለት እንደሆነ ታውቃላችሁ? ድሮ በአለም ሳለን፣ ድሮ በኃጢአት ሳለን፣ ድሮ በዚህ ምድር ለዚህ ዓለም አለቃ ወይንም ለዚህ ለአየሩ ላይ አለቃ በመንታዘዝበት ጊዜ የተለማመድናቸው አይምሮአችን የለመዳቸው ትክክል ነው ብለን ስታንዳርድ አድርገን የወሰድናቸው ላይፍ ስታይል ናቸው ብለን ያልናቸው ነገሮች ሁሉ እነርሱ የግድ መሞት አለባቸው። አሜን ነው። ሐዋርያው ጳውሎስ ለዚህ ነው በሮሜ ምዕራፍ 12 ቁጥር 2 ላይ ምን በአይምሮአችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ አለ? አትምሰሉ። በአይምሮ መታደስ መለወጥ መለወጥ የሚለው ቃል ሜታሞርፎሲስ ምን ማለት ነው? አባ ጨጓሬ ወደ ቢራቢሮነት የሚለወጥበት ፕሮሰስ ማለት ነው። በዓለም ያለን ነገር በሙሉ የነበረን አመለካከት በሙሉ በፊት ያደግንበት የኖርንበት አካባቢያችን ያስተማረን ቤታችን ያስተማረን ባህላችን ያስተማረን በማንነታችን በትምህርት ቤት የተማርነው አብሮን ያደገው ነገር ሁሉ እንደ አባ ጨጓሬ ነው። ነገር ግን ባይምሮአችን መታደስ ግን سنላወጥ አባጨጓሬው ቃስ ያለ ስቴጁን ጠብቆ በዛ ፕሮሰስ ውስጥ ያልፈና የሚያምር ምን ይሆናል? ቢራቢሮ ይሆናል። እግዚአብሔር ያሰበልን ህይወት እንደ ቢራቢሮ የሚያምር ህይወት ነው። አሜን ትላላችሁ? ስለዚህ የባርነት ሜንታሊቲ ያዘ በሙሉ በመድረ በዳ ቀረ። አልወረሰም አልገባም። ተራራውን አላለፈም። ዝም ብሎ ተራራውን ምን ያደርጋል? ይዞራል። የባርነት ሜንታሊቲ ነው የሚያሰለችን እግዚአብሔርን እንዳናምነው የሚያደርገን። ነገር ግን የወረሱትን ነዛን ወጣቶች እግዚአብሔር ያስነሳቸውን እነሱን ግን سنመለከት እነሱ ከተወለዱበት ጊዜ ጀምሮ የሚያውቁት ባርነት አይደለም። ምንድነው የሚያውቁት? ነጻነት ነው የሚያውቁት። ከተወለዱ ጊዜ ጀምሮ የሚያውቁት ምንድነው? የአለቆቻቸውን ትዛዝ ሳይሆን የሚያውቁት እግዚአብሔር ሲያዝ እግዚአብሔር ሲናገር ታምር እንደሚሆን ነው የሚያውቁት። ያደጉበት ያ ነው። እግዚአብሔር የዛ አይነት ህይወት ኖሮን سنመላለስ ነው ይሄንን ተራራን አሳልፎ ወደ ተስፋችን ውስጥ ምንም ያደርገን የሚከተን። እምነት ነጻነት እነዚህ ለኛ በጣም ቁልፍ የሆኑ ነገሮች ናቸው። ወልድ ነጻ ያወጣው መጽሐፍ ቅዱስ ምን ይላል? እርሱ ምንድነው ይላል? ነጻ ነው ይላል።
በነጻነት ለነኖር ክርስቶስ ምን አደረገን? ነጻ አወጣን። በነጻነት እንድንመላለስ ነው የተጠራነው። ይህ ህዝብ የተገደበ ህዝብ ነው። ይህንን ልናገር፣ የሚያገኙትም የተገደበ ነገር ነው፣ የሚያዩትም የተገደበ ነገር ነው። አንድ አይነት ነገር ነው የሚያዩት እንዳልኳችሁ፣ አካባቢው አንድ አይነት ነው። ከዛ አካባቢ ውጪ ህይወት ያለም አይመስላቸው። የሚያውቁት ያንን ነው። የተገደቡ ናቸው። ከዛ አያልፉም። የሚበሉት የተገደበ ነው። ትርፍ እንኳን መልቀም አይችሉም። ለነገ የሚል ነገር የላቸውም። በነገራችን ላይ እግዚአብሔር ሲጠራን ለኛ ያለው ነገር በሶስት ይከፈላል። በኔ አመለካከት መጽሐፍ ቅዱሴን ሳጠና ያገኘሁት ከበቂ በታች መኖር አለ፣ በቂ የሚባል አለ፣ እንደገና ከበቂ በላይ የሚባል አለ። ይሄ ኑሮ ስላችሁ እንጀራና ውሃን ማለቴ ብቻ ሳይሆን መንፈሳዊ ህይወታችንም። እስራኤላውያን በግብጽ ሳሉ ከበቂ በታች ነበረ። በባርነት ቀንበር ናቸው። የራሳቸውን ፈቃድ ማድረግ አይችሉም። የራሳቸው የሆነ ነገር የላቸውም። ብርና ወርቅ የላቸውም። ምን የላቸው? ከበቂ በታች ነው የሚኖሩት። እግዚአብሔር በድል መጣና በተአምራት በሚያስደንቅ ሁኔታ ከግብጽ ከባርነት ነፃ ወጣቸውና በምድረ በዳ ላይ ደግሞ ሲያመጣቸው በቂ የሆነ ነገር ሰጣቸው። በፊት ያልነበራቸው አሁን አላቸው። ግን ያላቸው ነገር ምንድን ነው? በቂ ነው ያላቸው። በልቶ ለመኖር ብቻ ነው። በልቶ ለማደር ብቻ ነው። ለነገ የሚባል ግን የተረፈ ነገር የላቸውም። ለሰው የሚሰጡት የላቸውም። በነገራችን ላይ ታውቃላችሁ፣ አስራት አይከፍሉም ነበረ በምድረ በዳ እያሉ። ምክንያቱም ገቢ የላቸውማ፣ አያርሱማ፣ አያጭዱም። ስለዚህ አስራቱን ምኑን ለቤተ ክርስቲያን የማይሰጥ ሰው የት እንዳለ የታወቀ ነው። የት ነው ያለው? ምድረ በዳ ውስጥ ያለ ሰው። ምድረ በዳ ውስጥ ያለ ሰው እንደዛ ነው። ግን እግዚአብሔር ያንን የምድረ በዳውን ጊዜያቸውን መማር የነበራቸውን አሳልፏቸው፣ ያ ትውልድ ይሄ የማያምነው ትውልድ አይምሮ የተበላሸው ትውልድ ካለፈ በኋላ አዲሱ ትውልድ ግን ሲመጣ ከነአን ከገቡበት ቀን ጀምር የመጀመሪያ ቀን መና ቆመ ይላል። ከዛ ወዲያው ወረድ ብሎ አንድ ቁጥር ምን ይላል? የምድሪቷን ፍሬ ምን አደረጉ ይላል? በአንድ ቀን። እግዚአብሔር አንዳንዴ ያልዘራንበትን ሁሉ እንደሚያሳጭቀን ታያላችሁ። ህይወታቸው ከዛች ቀን ጀምሮ እግዚአብሔርን የታመኑ ስለሆኑ እግዚአብሔርን ስለተደገፉት ከዛች ቀን ጀምሮ ከበቂ በላይ ነበረ ህይወታቸው። ከኔ ጋር ናቸው። እዚህ ከበቂ በታች አለ፣ በቂ አለ፣ ከበቂ በላይ አለ። እና አንዳንድ ጊዜ እግዚአብሔር በስሙ ስላወጣን ብቻ ዝም ብሎ የበቂን ህይወት ሊያኖረን ይችላል። ግን የተጠራነው በቂ የሚባል ህይወትን ለመኖር አይደለም። የተጠራንበት ህይወት ከበቂ በላይ ለሆነ የተትረፈረፈ ህይወት ነው። አሜን ነው ወይ? እስቲ አሜን በሉ። የተትረፈረፈ ምንድን ነው? ህይወት ነው የተጠራንበት። ስለዚህ አሁን ይሄ ትውልድ በሁሉ ነገር የተገደበ ነው። የሚበላው የተገደበ፣ የሚጠጣው የተገደበ፣ የሚያየው የተገደበ፣ ነፃነቱ የተገደበ፣ አመለካከቱ የተገደበ። ያኛውን ትውልድ ግን እግዚአብሔር ሲያስነሳው፣ የሚገባውን ትውልድ ግን ሲያስነሳቸው፣ እነሱን ምን እንዳደረጋቸው ታውቃላችሁ? ከተገደበ ነገር ውስጥ ምን አደረጋቸው? አወጣቸው። በእነሱና በተስፋቸው መካከል ያለውን ገደብ እግዚአብሔር ምን አደረገው? አፈረሰው። ስለዚህ ሊሚትድ የሆነ ሪሶርስ የሌለው ህይወት እግዚአብሔር ከእንግዲህ በኋላ ከህይወታችን ይሰብረዋል። አሜን ነው ወይ? ከበቂ በታች ህይወት በኢየሱስ ስም የተሰበረ ይሁን። በቂ የሆነ ህይወት በኢየሱስም በእኛ ላይ ይሄ አይመጥነንም፣ አይመጥነንም። የሚመጥነን ከበቂ በላይ ነው። የሚመጥነን የተትረፈረፈው ነው። የሚመጥነን የታየልን ነው። ስለ መታዘዝ ልናገር። አንድ ወደ ተስፋችን እንድንገባ የሚያደርገን ነገር ልዩነት የምናይበት ይሄ እግዚአብሔር አክቲቬት በሚያደርገው ነገራችንና
ዲአክቲቬት በሚያደርገው በሚገለው ነገራችንና ህይወት በሚሰጠው ነገራችን መካከል ያለ ትልቅ ልዩነት ቢኖር ሌላው እንዳልኳችሁ ነጻነት ነው፣ እምነት ነው። ሌላው መታዘዝ። ይሄ በባርነት ቀንበር የነበረ ትውልድን سنመለከት በመድረ በዳ አንድ ትልቁ መለያቸው አለመታዘዝ ነበር። ካለማመናቸው ቀጥሎ ያለመታዘዝ ችግር ነበረባቸው። እንመልከት እግዚአብሔር ራሱ ይሄንን ህዝብ ምን አለ? አንገተ ደንዳና ህዝብ የተባለው በመድረ በዳ ያለው ህዝብ ነው። እግዚአብሔርን ስለማይሰሙ እግዚአብሔርን ስለማይታዘዙ ሙሴ ጋር እንምጣ። ሙሴ ራሱ አለመታዘዝ በህይወት በሱ አገልግሎትና ህይወት ዙሪያ የጀመረው ከቤቱ ነው። ማርያም እህቱ፣ አሮን ባንተ ብቻ ነው እንደ እግዚአብሔር የተናገረው፣ እግዚአብሔር እኛንም ተጠቅሞብናል። ይሄ ህዝብ እኮ ከግብጽ ሲወጣ አምዘምር የነበርኩት እኔ ነኝ። ይህ ህዝብ እኮ እግዚአብሔር አንተ መናገር አቅቶ ስትተዋተብ አሮን እኔ እኮ ነኝ በፈርዖን ፊት ቆሜ እናገር የነበረው፣ ስለዚህ በእኔና በአንተ መካከል ምንም ልዩነት የለም አሉ። ተከራከሩት፣ ተነሱበት፣ አመፁበት እግዚአብሔር እስኪቆጣ ድረስ። በኮሬብ እግዚአብሔር ላይ አመፁ። በእውነት እግዚአብሔር አሁን ከዚህ ውሃ ይሰጣቸዋል ብሎ ኢቨን እንትናን ሙሴን ራሱ ያልፈለገው ነገር እንዲናገር እስኪገደድ ድረስ ያደረጉት የህዝቡ ምንድነው? አመጽ ነው። አመጽ፣ አለመታዘዝ፣ እግዚአብሔርን ቃል አለመስማት። እያበላቸው፣ እያጠጣቸው፣ እያለበሳቸው፣ እየጠበቃቸው፣ ከስንት ነገር ጠበቃቸው፣ ከመርገም ጠበቃቸው። በምድረ በዳ ሲሄዱ በላዓም መጥቶ ሊረግማቸው ሲል የጠበቃቸው ማን ነው? እግዚአብሔር አይደለም እንዴ? እግዚአብሔር ለነርሱ የሆነው ነገር አልገባቸው። የማይታዘዙ ትውልዶች ነበሩ። ይኸውላችሁ ማይ አለመታዘዝን ይዘን እግዚአብሔር ወዳየልን ተስፋ ውስጥ ልንገባ ፈጽመን ምን አንልም፣ አንችልም፣ አይቻልም። ያንን ትውልድ ግን ተመልከቱት። ይሄ በመድረ በዳ የተወለደው አዲሱን ትውልድ የካሌብንና የኢያሱን ትውልድ ግን سنመለከታቸው። የኢያሱን መጽሐፍ በሙሉ ተመልከቱ። አንድ ቦታ ላይ በኢያሱ ላይ አመጹ፣ እግዚአብሔር ላይ አመጹ ሚል አታገኙ፣ አታገኙም። እንደውም መጽሐፍ ምን እንደሚል ታውቃላችሁ? እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋራ ይሁን እንጂ አንተ ምትለንን ሁሉ ምን እናደርጋለን? እንታዘዛለን። እኛ ምን ፈልገው የሰው ስም ያንተ ስም የከሌ ስም የሚባል ሳይሆን እኛ ምን ፈልገው የእግዚአብሔር ምንድነው መገኘት ነው። እግዚአብሔር ካለ እኛ ምን እንላለን? እንታዘዘ። ይሄ ትውልድ ነው የሚገባው የመታዘዝ ህይወት፣ እግዚአብሔርን እሺ የሚል ህይወት፣ ለቃሉ የሚንቀጠቀጥ ህይወት። እግዚአብሔር በምን ያዝናል በሉኝ። እግዚአብሔር ልቡን የሚያሳዝን ነገር ምን እንደሆነ ታውቃላችሁ? ሰዎች እሱን ምን ካላሉት፣ ካልሰሙት፣ ካልታዘዙት። መስማት የሚለው የዕብራይስጥኛ ቃል መታዘዝ የሚለውንም አብሮ አለው፣ አንድ ላይ የተያያዘ። እግዚአብሔር ሰው ካልሰማው፣ ካልታዘዘው እግዚአብሔር ያዝናል። የሳውል ውድቀት በምንድን ነው? ለእግዚአብሔር እኮ እሱ የሰበሰባቸው ከብቶች ትልቅ ነገር፣ ትልቅ ቁጥር ሆኖለት አይደለም። ቁም ነገር እሱ አይደለም። እግዚአብሔርን ምን አለ ማለቱ ነው፣ አለመታዘዙ ነው። አዳምን እንውሰድ። አዳምና ሔዋን የበሉት ፍሬ ቁም ነገር ኖሮት አይደለም። ቁም ነገሩ ምኑ ነው? እግዚአብሔርን አለመታዘዙ ነው። ሙሴ በቃላት የሙሴን ልንገራችሁ፣ በደንብ አዳምጡኝ። ሙሴ ከዚህ በፊት በምን መቶት ነበረ? በያዘው በበትሩ ድንጋዩን ምን በለው ተብሎ ነበር መቶት ነበረ። እና ውሃ ሰጣቸው። እግዚአብሔር ግን ሁለተኛውን ምን እንዳለው ታውቃላችሁ? ተናገረው። ብዙዎች ምን ይላሉ? ይሄ አለቱ የክርስቶስ ምሳሌነት ስለሆነ ያለው ሁለት ጊዜ እሱ ምን አይልም፣ ዋጋ አይከፍልም ለኃጢአተኞች። አንዴ አንድ ጊዜ በመስቀል ላይ ተሰቅሎ እኛን ኃጢአተኞችን ሁሉ ምን አድርጎናል? አድኖናል። እና ሙሴ ምን አደረገ? በሁለተኛውም አለቱን ልክ በፊት እንዳደረገው ብሎ እንደውም
በእውኑ ከዚህ ውሃ ይሰጣችኋልን ብሎ ምን አደረገው? መታው። ግን ውሃ መጣ አልመጣም? ያደረገው ትክክል ነው እንዴ? ታዟል እንዴ? ይኸውላችሁ ይህንን ሚስጥር ስሙኝ። አንዳንድ ጊዜ አገልጋዮች ሳንታዘዝም እግዚአብሔር ድንቅ ሊያደርግ ይችላል። የተደረገው ድንቅ የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ መቶ በመቶ ትክክለኛነት ምን አያደርግም? አያረጋግጥም። የምናያቸው ታምራቶች፣ የምናያቸው ድንቆች ሁሉ የእግዚአብሔር ፍቃድ ለመሆናቸው ማረጋገጫ አይደሉም። ማረጋገጫው የተናገረን ቃል እኛ ደግሞ ምን ማድረጋችን ነው? በትክክለኛ መታዘዛችን ብቻ ነው። ስለዚህ ሙሴን ምን አለው? በዚህ ፊት ምን አላደረከኝም አለው? አልቀደስከኝም። ሙሴ አልዘሞተም። ሙሴ ጣዖትን አላመለከም። ግን እግዚአብሔር ምን አለው? አልቀደስከኝም። እግዚአብሔርን አለመታዘዝ ማለት እግዚአብሔርን አለመቀደስ ማለት ነው። ከእኔ ጋር ናቸው? መቀደስ፣ መለየት፣ እግዚአብሔርን ካሉት ሁሉ ቅዱስ ነው የምንለው እንደው ካሉት አማልክት ሁሉ ልዩ ስለሆነ፣ በምድር ካሉት ሁሉ ልዩ ስለሆነ እግዚአብሔርን ልዩ አላደረከኝም፣ አልቀደስከኝም ሲል እኔ ልዩ አላረከኝም። ልክ እንደ ሌላው ነው ያደረከው። ልክ ለሰው እንደሚደረግ ነው ያደረ ለማልክት እንደሚያደርጉት ነው ያደረከው። ስለዚህ አልቀደስከኝም። ያችን ምድር አንተም ምን አትልም፣ አትገባም። የሙሴን ታሪክ ስታጠኑ ምንም አይነት ድካም አታገኙበት። ከዚች አለመታዘዝ በስተቀር ይቺ አለመታዘዝ እንደውም በኋላ ያንን የተስፋይቷን ምድር ለመግባት ሙሴ ስንት ጊዜ አጥብቆ እግዚአብሔርን ምን አደረገው? ለመነው። እባክህ ወደዛ ምድር ልግባ እያለ እግዚአብሔር ከእንግዲህ በኋላ እንዳትጠይቀኝ። አለመታዘዝ በተራራ ዙሪያ የሚያንከራትተን የሚያዞረን ሁሌ ተመሳሳይ አይነት ህይወት እንድንኖር የሚያደርገን አለመታዘዝ ነው። በመታዘዝ ውስጥ አዲስ ነገር አለ። በመታዘዝ ውስጥ ክብር አለ። በመታዘዝ ውስጥ እግዚአብሔር ሞገስ አለ። በመታዘዝ ውስጥ እግዚአብሔር ፌቨር አለ በሕይወታችን ላይ የሚመጣ። ባለመታዘዝ ውስጥ ግን መንከራተት ነው ያለው። ስለዚህ እግዚአብሔር እነዚህ የሚታዘዙትን ምን አደርጋቸዋለሁ አለ? ያንን ምድር አወርሳቸዋለሁ፣ ይገባሉ። እነዚህኛዎቹ ግን በነዛ በቆዩባቸው ጊዜያቶች በነዛ 40 ዓመታት ውስጥ ቀስ እያለ እያንጠባጠበ ወደ መጨረሻ እንደውም የሞቱት እነ ማርያምና እነ አሮን ናቸው። ሁሉም ከዛ በኋላ ሙሴም ራሱ ተጠናቀቀ። ወገኖች ይህንን አዳምጡኝ፣ አሁምላችሁን አዳምጡኝ። በሕይወታችን አለመታዘዝን በመታዘዝ ልንበቀለው ምን ያደርገናል? ያስፈልገናል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች አለመታዘዝን ምን በማድረግ? በመታዘዝ። አለመስማትን ምን በማድረግ? በመስማት። ከመንከራተት ዙሪያ ተራራ ከመዞር ሕይወት ያወጣናል። የ11 ቀን መንገድ 40 ዓመት ከመቀመጥ ሕይወት ምን ያደርገናል? ያተርፈናል። ደግሞ መንከራተቱ ለእኛ ብቻ ለማንታዘዘው ብቻ ይመስላችኋል? ለልጆቻቸው ጭምር፣ ልጆቻቸውን ጭምር። 40 ዓመት ለአርባ ቀን የታዘበ ምግብ 40 ዓመት እንዲበሉ አደረጓቸው። በአጭር የሚገባን መንገድ እረፍት የሚገኝበትን ሕይወት ለ40 ዓመት አዘገዩባቸው። አለመታዘዝ፣ እግዚአብሔርን አለመስማት። መታዘዝ ከአውራ በግ ስብ ምን ያደርጋል አለ እግዚአብሔር? ይበልጣል። የአውራ በግ ስብ ታውቃላችሁ? የአውራ በግ ስብ በብሉይ ኪዳን የተለየ መስዋዕታቸውን ሰዎች ሲያቀርቡ የሰባውን ካሏቸው ሁሉ የሰባውን ይመርጡትና ለእግዚአብሔር ይህንን ብለው አምተው ይሰጣሉ። እግዚአብሔር ደግሞ ስቡ ከተቃጠለ በኋላ የመዓዛ ሽታ ይሆናል፣ እግዚአብሔር ይቀበለዋል፣ ደስ ይለዋል። ግን እግዚአብሔር ምን አለ?
መታዘዝ ግን ከዚ ከስብ ምን ያደርጋል ይበልጣል ከዚ ከሰባ መስዋዕት ይበልጣል ከብዙ ጭፈራ ይበልጣል ከብዙ ልልታ ይበልጣል ከብዙ ምስጋና ይበልጣል ይበልጣል መታዘዝ መታዘዝ አለ መታዘዝን በመታዘዝ መበቀል አለብን አሜን ነው ወይ አለ መታዘዝን በመታዘዝ መምታት አለብን እግዚአብሔርን በመታዘዝ የማይታዘዝ ሰው ፖዚቲቭ የሆነ አመለካከት አይኖረውም ሁልጊዜ የማይታዘዝ ሰው ለምን ነው የማይታዘዝ ፖዚቲቭ ስለማያስብ ሙሴ ለምን ነበር የማይታዘዙት እግዚአብሔር ወደ መልካሙ ስፍራ ሲወስዳቸው እግዚአብሔር ምን ሊያደርገን ነው በምድረ በዳ በግብጽ መቃብር የለም እንዴ በምድረ በዳ አመቶ ምን ሊያደርገን ሊቀብረን ነው ቴ ከቀባሪዎቻቸው አውጥቷቸው ወይኖች የማይታዘዘው ፖዚቲቭ አመለካከት ስለሌለው ነው ሰው ማይታዘዘው ለዚህ ነው ወንድሞቻችን ማንታዘዘው ለዚህ ነው እግዚአብሔር ማንታዘዘው ለዚህ ነው ለኛ በጎ ያሰባ አይመስለንም እግዚአብሔር ግን እንዲህ ነው የሚለው እኔ ለእናንተ ማሰባትን ሐሳብ እኔ አውቃለሁ ፍጻሜና ተስፋ ያላት እንጂ የሰላም ነች እንጂ የክፉ ሐሳብ አይደለችም አራሜን በሉ እግዚአብሔር ክፉ ሐሳብ ለእናንተ የለው ታዘዙኝ ሲላችሁ በጎ አስቦላችሁ ነው በጎ ያላሰበላችሁ ከመሰላችሁ ተሳስታችኋል እግዚአብሔር ሐሳቡ ለኛ በጎ ነው መልካም ነው ሐሳቡ መልካም ነው የክፉ አይደለም ሊያጠፋን አይደለም ቢከለክለን ሊያጠፋን አይደለም ጣልቶን አይደለም የበለጠ ስላየልን ከከለከለን ይልቅ ሊሰጠን ያዘጋጀልን ትልቅ ስለሆነ ነው ስለዚህ በጎ ህሊና ይኑራችሁ መጽሐፍ ቅዱስ እንደዚህ ይላል በጎ ህሊና ይኑርህ በጎ ህሊና ወደ እግዚአብሔርም በጎ ህሊና ይኑርህ ወደ ሰውም በጎ ህሊና ታዘዝም በለ ታዘዝ መታዘዝ እግዚአብሔርን ደስ ያሰኛል በመታዘዝ ደግሞ ትባረካለህ ዘዳግም መጽሐፍ 28ን 27ን አንዱ የሚታዘዙ እነዚህ በረከቶች በህይወታቸው ይመጣል የማይታዘዝ ደግሞ እነዚህ መርገሞች በህይወታቸው ምን ያረጉባቸው ይመጡባቸዋል ይላል የሚታዘዝ ልብ ይስጣችሁ እና እግዚአብሔር እንደዚህ አለ ተራራውን ያሳያቸው ሲር ተራራ ይሄንን ተራራ መዞር በቃ አለ እግዚአብሔር ሲርን ተራራ ይሄን ተራራ የከለለባቸውን ተራራውን መዞር በቃ ሲር ማለት ምን ማለት እንደሆነ ታቃላችሁ ውስብስብ ማለት ነው የተንጨባረረ ጸጉር የማይፈታ ማለት ነው ሩት ትርጉም ዋን ነው ሲር ውስብስብ ያለ ሴቶች ልጆች ስላሉ ቤት ውስጥ ሁሉ ጊዜ አያለው ከናታቸው ጋር ልጆቹ ነው ጸጉር ለመበጠር ለቅሶ ነው በጣም ለምን እንደሆነ ታቃላችሁ ጸጉሩ ሚዶ አስገብተው ሲሉት ያው ታውቃላችሁ እሺ አይልም ሲር ማለት ልክ እንደዛ ማለት ችግር ማለት ነው የተሳሰረ 40 አመት እነዚህ ሰዎች የሚዞሩት የተሳሰረ ነገር እንቆቅልሽ እግዚአብሔር ግን የተሳሰረውን መዞር በቃ አለ አራሜን በሉ በቃ ከህይወትሽ ላይ በቃ ችግር መዞር በቃ መከራ መዞር በቃ ሁሌን ሲር ያዩ የተሳሰረ ነገር እንቆቅልሽ የማይፈታ ነገር ያዩ 40 አመት ካሁን በኋላ አታዩትም አላቸው ጌታ ስም የተባረከ ይሁን ችግርሽን አታዩም የተሳሰረ ነገርን አታዩም አልፈታ ያለ ነገርን አታዩም አታዩም ከእንግዲህ በኋላ አታዩም አንተ መታዘዝ ከጀመርክ አንተ እግዚአብሔርን ማመን ከጀመርክ አንተ በነጻነት በክርስቶስ ነጻነት ከኃጢአት ርቀ መመላለስ ከጀመርክ ይሄን የተወሳሰበ ተራራ የሆነ ነገር አታዩም ደግሞ መወሳሰብ ብቻ መሰላችሁ ደግሞ ተራራ ነው ተስፋቸው የሚገቡበት እዛ አካባቢ ነው ያልከልሎባቸዋል በቃ
በተስፋችንና በእኛ መካከል ያለ የከለለ ነገር ዛሬ እግዚአብሔር ይጥለዋል። ሃሌሉያ! ያነሳዋል እግዚአብሔር። ሃሌሉያ! መጽሐፍ ቅዱስ ምን ይላል? አንተ ተራራ ሆይ በዘሩባቤል ፊት ምንድነ ደልዳላ ሜዳ ትሆናል። እዛው መልስ ጥያቄው እዛው ነው፣ መልሱም እዛው ነው ያለ። አንዳንዴ አሁን ለአዳም ወዴት ነው ብሎ መልስ ይጠብቅ። እዚህ ላይ ግን መልስ አልጠበቀም፣ ራሱ ነው የመለሰው። አሜን ነው ወይ? ተራራሽን ሲያየው እግዚአብሔር መልሱንም አብሮ ያየዋል። ችግርህን ሲያየው እግዚአብሔር መልሱንም ያየዋል። ችግርህ ምንም ያህል ትልቅ ቢሆን በእግዚአብሔር አይን ግን ደልዳላ ሜዳ ነው። ሃሌሉያ! ደልዳላ ሜዳ ነው። እግዚአብሔር የተገደበባቸውን የችግር ተራራዎች አሳለፋቸው። ለኔና ለእናንተም ዛሬ እንዲህ ይሆናል። ጽፌዋለሁ ይህንን ጧት ስጸልይ ልቤ ላይ ጌታ ሲናገረኝ እንዲህ አልኩኝ፣ የተገደቡብን የችግር ተራራዎች የሚወድቁበት ሰዓት ነው ዛሬ። ይወድቃል። እንደ ቤተ ክርስቲያን ልናገር፣ እንደ ግል እስካሁን በፐርሰናል ነው የተናገር። እንደ ቤተ ክርስቲያን እግዚአብሔር ወዳየልን እንዳንገባ የተገደቡብን የተወሳሰቡ የተለያዩ ተራራዎች በኢየሱስ ክርስቶስም ዛሬ ይወድቃሉ። አንድ ነገር ልንገራችሁ። የነዚህ ሰዎች ነገር በጣም የሚደንቀው ምን እንደሆነ ታውቃላችሁ? እዚህ ጋር እነሱ ተቀምጠው ተራራው አለ፣ እንደገና ደግሞ የሚገቡበት ምድር ጋር ያሉ አሞናውያን እነሱ ደግሞ በታላቅ ፍርሃት ውስጥ ናቸው ያሉት፣ በኃይለኛ ፍርሃት። እነዚህ ሰዎች ሊመጡ ነው። እነዚህ ሰዎች ከመጡ የእኛን ቦታ ሊወስዱ ነው። እነዚህ ሰዎች ከመጡ ለእኛ አይመቸንም የሚሉ። እግዚአብሔር ግን እንደዚህ አለ፣ እናንተ ከነርሱ ጋር አትጣሉም፣ የራሳችሁን ድርሻ ነው የምሰጣችሁ። በምድራቸው ዝም ብላችሁ ምን ትላላችሁ? ታልፋላችሁ። እኔ ግን በእነሱ ላይ ፍርሃትን ምን አደርግባቸዋለሁ አለ? እጥልባቸዋለሁ አለ። ሃሌሉያ! የሚቃወሙን ላይ ፍርሃት ይወድቅባቸዋል። እግዚአብሔርን ስንታዘዝ በክርስቶስ ነጻነት ስንመላለስ የእግዚአብሔርን ቃል ስንሰማ እግዚአብሔርን ስናምነው ተስፋችንን ስንይዝ ግን በሚጠሉን ሁሉ ላይ ፍርሃት ይሆናል። በከተማዋ ላይ ፍርሃት ይሆናል። ይሆናል በሉ እስቲ ድገሙት። አሁንም በሉት። ከዛ እግዚአብሔር እንደዚህ አላቸው፣ ልክ ቁልፉ የፈታላቸው ልክ ተራራው ጋር መዞር ይቁም ካላቸው በኋላ አሁን ተራራውን መዞራችሁን ተውና ወደ ሰሜን ዙሩ ሲላቸው፣ ወደ ሰሜን ሲዞሩ ለካ ርቀው ሳይሄዱ ከነአን ነው። ወደ ሰሜን ብቻ ዙሩ፣ ወደ ሰሜን ሲዞሩ ለካ ምድር ስንት ጊዜ እኮ አልፈውበታል፣ ስንት ጊዜ እኮ በዙሪያው አልፈዋል። ተራራውን ነው የሚዞሩት። ዙሩ ወደ ሰሜን። ወደ ሰሜን ሲዞሩ ተሰውሮባቸው የነበረው ተዘግቶባቸው የነበረው ምድራቸውን አዩት፣ ተስፋቸውን አዩት፣ ስፍራቸውን አዩት። ስፍራሽን ታያለሽ፣ በረከትን ታያለህ፣ የምትወርሰውን ታያለህ፣ የተሰጠህን ታያለህ፣ የምትከብርበትን ታያለህ፣ የተትረፈረፈ ነገር የምታገኝበትን ታያለህ። እንደ ቤተ ክርስቲያን ለእኛ የተዘጋጀልንን ስፍራ እናያለን። አሜናችሁ ቀነሰብኝ። ተስፋቸው ያሉበት ስፍራ ድረስ አልመጣም። ተስፋውን አይደለም ያመጣው፣ እግዚአብሔር ወደ ተስፋው ውስጥ ምን አደረጋቸው? ከተታቸው። ወደ ተናገረላቸው ውስጥ ምን አደረጋቸው? ከተታቸው። እንገባለን፣ እንገባለን። በተለወጠ አይምሮ እንገባለን። በሚያምን ልብ እንገባለን። እግዚአብሔርን ተስፋ በሚያደርግ ልብ እንገባለን። በዚህ ልጨርስ ግን በጣም በጣም አደገኛ ነገር ልንገራችሁ። ይሄ ሁሉ የሆነው ከእግዚአብሔር አፍ ምን ስለወጣ ነው? ቃል ስለወጣ። ቃል በሉ። ከእግዚአብሔር አፍ ምን ስለወጣ ነው? ቃል። መዞር በቃ የሚል ቃል፣ ወደዚህ ደግሞ ግቡ የሚል ቃል። ቃል ወጣ። ካሁ የሚወጣ ቃል ካሁ የሚወጣ ቃል
ቃል የፈለገውን የወደደውን ነገር ይፈጽማል እንጂ በከንቱ ወደ እርሱ ምን አይልም አይመለስም። ቃል እግዚአብሔር ባክኖበት አያውቅም። ይሄ ቃል ከግብጽ ምድር በወጡ በ11ኛው በ40ኛው ቀን የሚፈጸም ቃል ነበር። ነገር ግን ይሄንን ቃል ለመቀበል የተዘጋጀ ምድር ስላልነበረ የተዘጋጀ ሰው ስላልነበረ ይሄንን መቀበል የሚችሉ ትውልዶች እስከ ተዘጋጁ ድረስ እግዚአብሔር ጠበቀ። የእግዚአብሔር ትግስቱ እግዚአብሔር ጠበቀ። ልክ ይሄ የሚቀበል ትውልድ ግን ሲመጣ እግዚአብሔር በቃ እግዚአብሔር ግባ የሚለውን ቃል ሲያወጣ ወደ ምድራቸው በበረከት ገቡ። ወንጂ በህይወታችሁ ላይ የተነገረ ተስፋ አለ፣ የተነገራችሁ ትንቢት አለ፣ የተነገራችሁ ቃል አለ። እግዚአብሔር ያላችሁ በዘመናት መካከል 20 አመት ሊሆን ይችላል፣ 15 ሊሆን ይችላል፣ 5 ሊሆን ይችላል፣ 10 ሊሆን ይችላል፣ 8 ሊሆን ይችላል። ለምን እንዳልተፈጸመ ልንገራችሁ። ያልተፈጸመው ምናልባት ስላልታዘዛችሁ ይሆናል፣ ምናልባት እምነት ስለጎደላችሁ ይሆናል፣ እግዚአብሔርን ማመን አቅቷችሁ ይሆናል፣ ያደርገዋል ብላችሁ እግዚአብሔርን መታመን ከብዷችሁ ይሆናል፣ ወይንም ባልተለወጠ አይምሮ እየተመላለሳችሁ ሊሆን ይችላል። ነጻነት በሌለበት ህይወት፣ ክብር በሌለበት ህይወት። ግን ዛሬ ራሳችሁን ለዚህ ቃል ካዘጋጃችሁ፣ ለእግዚአብሔር ቃል ካዘጋጃችሁ እሱ ከተናገረ ይሆናል። አሁንም እለዋለሁ እርሱ ከተናገረ ይሆናል። መዝሙር ዳዊት ላይ ዳዊት ምን አለ? እግዚአብሔር ተናገረ ሆነ፣ እግዚአብሔር አዘዘ ምን አደረገ ይላል፣ ጸና። የተናገረው ቃል ይሆናል፣ የሚያዘው ቃል ይጸናል። ተራራህ ይለፍ ካለ ተራራህ ያልፋል፣ ምድርና ሰማይ እንኳን ትለፍ ካለ ምድርና ሰማይ ምን ትሆናለች? ታልፋለች። የእሱ ቃል ግን ምን አይልም፣ አያልፍም። ኢየሱስ እንደዚህ አለ፣ ሰው በእንጀራ ብቻ ምን አይልም። ግን ብቻውን እንጀራ ምን አያደርግም? በምንድን ነው የሚኖረው አለ? ከእግዚአብሔር አፍ በሚወጣ ምን አለ? እስኪ ከእግዚአብሔር አፍ በሉ በሉት በሉት ከእግዚአብሔር አፍ በሚወጣ ቃል። ይህን ነገር በደንብ አስረግጬ እዚህ ጋር ልንገራችሁ። ከእግዚአብሔር አፍ በእግዚአብሔር ስም በሚመጣ ቃል አይደለም። በሕይወታችን በረከት ያለው፣ በሕይወታችን የሚያጸና፣ በሕይወታችን የሚያቆም፣ በሕይወታችን የሚለውጥ ቃል ከእግዚአብሔር አፍ መውጣት አለበት። አፍ መውጣት ያ ቃል ሲወጣ በነቢይ ውስጥ አልፎ ሊወጣ ይችላል፣ በሐዋርያ ውስጥ ሊወጣ፣ በፓስተር ውስጥ አልፎ ሊወጣ ይችላል፣ በእህትሽ ውስጥ ሊወጣ ይችላል፣ በወንድም ውስጥ ሊወጣ። ግን ከማ አፍ መውጣት አለበት? ከእግዚአብሔር ግን ከእግዚአብሔር አፍ ሳይወጣ እኔ እግዚአብሔር ይላል ብዬ ብላችሁ አይሰራም። መጽሐፍ አስረግጦ ብዙ ቦታ ካፌ የሚወጣ ቃል ካፌ የሚለው ለዚህ ነው። ከማ መውጣት አለ? ከእግዚአብሔር አፍ ሲወጣ ኃይል አብሮ ይዞ ነው የሚወጣው። ያ ሰው መጣና ጌታ ኢየሱስ ክርስቶስን ልጄ ታሟል፣ እንደዚህ ብሏል፣ በቃ ሊሞት ነው ምናምን፣ አንተ ብቻ ምን አድርግልኝ፣ ቃል ብቻ ተናገር፣ ከአፍ ምን ይውጣ? ቃል ይውጣ አለው። ቃል ከማ አፍ ወጣ ይላል መጽሐፍ ቅዱስ። ከኢየሱስ አፍ ቃል ወጣ፣ በህይወት ይኖራል አለው። ባለው ሰዓት በህይወት ኖረ። አፉ ቃል ካወጣ ያወጣው ቃል ጋር አብሮ ኃይል ይልካል፣ ክብር ይልካል፣ የሚያስነሳ ይልካል፣ የሚያስገባ ይልካል፣ የሚያስረሳ ይልካል። አሜን ነው ወይ? ኧረ አሜን ነው ወይ? ስለዚህ በዚህ እንጨርሳለን። እግዚአብሔር በህይወታችን ላይ ቃል ብቻ ይናገርብን።